ሰላም ለእናንተ ይሁን የጌታ ወገኖች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ የእግዚአብሔር ጸጋ ሥራ የሚል ነው። መነሻችን የሚሆነው ቲቶስ 2:11 ነው። የእግዚአብሔር ጸጋ ተገልጧል ለሁሉ ሰው ማዳን አምጥቷል የሚል ነው። ብዙ ጊዜ ሰው ስለ ደህንነት ስንናገር ወይ ስለ ማዳን ስንናገር ከእሳት ባህር ወይ ደግሞ እንዲህ ከእግዚአብሔር ቁጣ እንዴት እንደወጣ ብቻ አስቦ በአንድ አንግል አይቶ ብቻ መሄድ ሰው አለ። በሌላ አነጋገር በዚች ምድር ስንመላለስ በደህንነት በበሽታ በጉስቁልና ነው ማለፍ ያለብን። ምንም ችግር የለውም ሰማይ ብቻ ያለ ርስት እዛ ይጠብቀን እንጂ በማለት አንድ የሆነ ደሃ የተመታ የተጎሳቆለ ሪሊጂዮን ወይም ሃይማኖት የመሰረቱ ብዙዎች ናቸው። በዛ አይነት አመለካከት የሚጠቀሙባቸው ቃላቶች መጽሐፍ ቅዱስ አሉ። እነሱ ደግሞ እኔ የማይጠቅም ባሪያ ነኝ ብሎ የሚል አመለካከት ይጠቀማሉ። ግን እኔ የማይጠቅም ባሪያ ነኝ ማለት ነገርኳችሁ ባለፈ ጊዜ ኢየሱስ በጣር ደሙ ሲያፈስ ሕይወቱ ሲያሳልፍ የሆኑ የማይጠቅሙ ልጆች ከእሳት አላወጣም። እንደሱ ለእነሱ ዋጋ አልከፈለም። ለጸደቁ የተቀደሱ በእግዚአብሔር የታሰቡ እንዲያወጣ እንጂ። ስለዚህ የማይጠቅም ባሪያ ነኝ ማለቱ ያደረገው እሱ ነው በሉ ለማለት ነው እንጂ ሁለት አይነት ባርነት እንዳለ ነግሬያለሁ። አንድ ደስ ብሎ የምትገዛው፣ ሁለት ደግሞ በጭካኔነት ሰው ሲገዛ። እኛ ደስ ብሎን የተገዛንን ብዬ ዘዳግም 15 አምጥቼ ከዚህ በፊት ነግሬ ነበር። የፈለግኩት ግን የእግዚአብሔር ጸጋ ሥራ ያልኩት ከምን ነው የሚያወጣን? ያወጣናል አለ፣ ያድነናል አለ። ከየት ያድነናል? ያድነናል የሚል ቃል SOZO ሶዞ የሚል የግሪክ ቃል ያመጣል። ወይም ሶቶሪያ SOTORIA ሶቶሪያ። ሶዞ ወይ ሶቶሪያ ማለት ማዳን ሆኖ እንደ እንግሊዝኛ ሰይቭ ወይ እንደኛ ማዳን የምንለው ብቻ ግን አይደለም። ከየትኛውም መርገም፣ ከየትኛውም ደህንነት፣ ከየትኛውም ጉስቁልና አውጥቶ ከፍ የሚያርግ አሰራር ምን ይባላል? ሶዞ። ሶዞ በሁሉ ሳይድ ማዳን ማለት ነው። የእግዚአብሔር ጸጋ ያድናል። አንድ ነገር ልበላችሁ፣ ያ ሲያድናችሁ የእናንተ ጸሎት፣ የእናንተ አቅም፣ የእናንተ ጾም፣ የእናንተ ጥበብና እውቀት፣ ገንዘብ ሳይኖር እንዲሁ ባላችሁበት ቦታ የሚያድናችሁ ማዳን የእግዚአብሔር ጸጋ ስራ ነው። ኤግዛምፕል አስቴር። አስቴር ነምበር 1 ስደተኛ ነች። ሁለተኛ ከሁሉ የተመረጡ ሰዎች መልከ መልካም ሆና አይደለችም። ሶስተኛ ለሞት ተፈርደዋል ህዝቧ፣ እሷም ልትሞት ነበር። በድንገት ግን ከዛው ከባርነት አውጥቶ በቤተ መንግስት ውስጥ አስገብቶ ንግስት ያረጋት ማን ይባላል? ይሄ ጸጋ እንጂ መልኳም ጥበቧን ኃይሏን ትምህርቷም አይደለም። ዜግነቷና ዘሯም ደግሞ እንደምታውቁት ለሞት ተፈርደዋል። ሌላ የምናየው ሞሶስ ነው። ሞሶስ አንድ ጊዜ ህዝቡ በተለያየ 430 ዓመት ተመቶ ማለት ነው በድህነት የነበረ ህዝብ ነው። እሱ ራሱ ተጥሎ የተገኘው በውሃ ነው። መጨረሻ ግን በውሃ ስለተገኘ ከውሃ አወጣቸው ለእስራኤላውያን። እንደምታውቁት መጽሐፍ ቅዱስ እንደሚነግረን በተአምር ነው ያወጣቸው። ይህ ሰው የእግዚአብሔር ነቢይ ተብሎ እስከሚጠራ ከፍ ብሎ ነበር። አያችሁ፣ ሌላ የምንጠራው ይፍታሕ ነው። ይፍታሕ መሳፍንት 11 ቁጥር 2-3 ዲቃላ ነው ያሉት፣ ሂድ አንተ ደግሞ ነው ያሉት። እግዚአብሔር ታሪኩ ስለውጥ በጸጋ ሲያድነው ግን መሪ ነው ያደረጉት። መጽሐፍ ቅዱስ ብዙ ሰዎች አሉ ከድቅድቅ ጨለማ ሲወጡ የእግዚአብሔር ጸጋ ያዳናቸው ያወጣቸው። አብርሃም ኢያሱ 24ኛው ምዕራፍ ከአንድ እስከ አራት ስታዩት ጣዖት ያመልክ እንደነበር ከአባቱ ነው የሚናገር። ከዛ አውጥቶ በአንድ ቃል እግዚአብሔር የምድር ሁሉ ንጉሥ አድርጎ ምን ነው ያለው? የእኔ ወዳጅ ነው ያለው፣ የእኔ ጓደኛ ብሎ ነው የጠራው። በጣም ነው የሚገርማቸው። የእግዚአብሔር ጸጋ ሰዎችን ያወጣል። የእግዚአብሔር ጸጋ ሰዎችን ይገልጣል። የማይመች አካሄድ ያለባቸው፣ የማይመች ህይወት ያለባቸው፣ የማይመች አቲቱድ ያለባቸው ከየትኛውም ያወጣቸዋል። የእግዚአብሔር ጸጋ የማይቻለውን ለማቻል የመጣ የእግዚአብሔር ጉልበትና አቅም ስለሆነ ያወጣል። ዛሬ አንድ የምስራች አለኝ። በጌታ በኢየሱስ ስም ካላችሁበት ትወጣላችሁ። ጸሎታችሁ ላይ አትደገፉ፣ ጾማችሁ ላይ አትደገፉ፣ ገንዘባችሁ ላይ አትደገፉ፣ ሰዎች ላይ አትደገፉ። በየትኛውም ሲርካምስተንስ ብኖር ያወጣኛል የእግዚአብሔር ጸጋ ብላችሁ ተጠባበቁት። በድንገት ከሆነ ስፍራ ብቻ ያወጣችኋል። አንድ ነገር ልበላችሁ፣ የእግዚአብሔር ጸጋ ከሆነ ስፍራ አውጥቶ ምድረ በዳ ላይ የሚለቅ አይደለም። የሆነ ከሆነ ቦታ አውጥቶ ወደ አንድ ቦታ ያመራሃል። ስለዚህ እግዚአብሔር ተመስገን፣ የምትወጡበት ጨለማና የምትጎበት ብርሃን አለው። ዩ ኦልሬዲ ብለስድ በጌታ በኢየሱስ ክርስቶስ። እንደዚህ በሉ፣ ዛሬ የምወጣው ነገር አለ፣ የእግዚአብሔር ጸጋ ስራ አምነዋለሁ። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው ይባላል።
የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው መልእክት ይጫኑ። እናንተ ተባርካችኋል።